ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦቼ ሰላም በያላችሁበት ይድረስ እያልኩ በዛሬው ዝግጅቴ ሁለት አርስተ ጉዳዮችን እጄ ብቅ በያለሁኝ ቆይታችሁ ከኔ ጋር ሆነ ክብራትና ክብራን አደማጆቻችን በያላቱ አርስተ ጉዳይ ፍቅር የታለሽ ይላል የመጀመሪያው አርስተ ጉዳይ ይሄም እንግዲህ ከመምህሩ ደቀመዝሙሩ ይላል ነገርን ማጋጋል ሳይሆን ማብረድ ብርቅ ሆኖብናል ይሰኛል ይህን ምክረ ሐሳብ ዝርዝር ጉዳይ አቀርባለሁኝ በቀጣይም አብይ ለማና የጃዋር ካልኩሌተር ምን ደረሰ በሚል አበበገላው የጻፈውን ሙሉ ዝርዝር አቀርባለሁኝ ቆይታችሁ ከኔ ጋር ይሁን ክብራትና ክብራን ወደ መጀመሪያው አርስተ ጉዳይ ሳልፍ ከመምህሩ ደቀመዝሙሩ ይላል ነገርን የሚያጋግል ሳይሆን የሚያብርድ ሰው ሲገኝ መልካም እድል ነው እንዳይባክን ብንጠቀምበት ይሻለናል እስካሁን በተደጋጋሚ የባከነ ለብዙ ጥፋት ተዳርገናል ውዝግቦችና ብሽሽቆች ቀን ከሌት እየተግለበለቡ የርጋታ እድሎች ደግሞ በከንቱ እየባከኑ ስንቱን ጥፋትና ውድመት አስተናግደን ይብቃን በትግራይስ ጠቅላይ ሚኒስትር አብይ አህመድ ነገር ለማብረድ የሚያግዙ ሐሳቦችን አቅርበዋል ግን በጎ መላሽ ይኖራል ወይ ነው ጥያቄው የሚለው ከህወሓትም ከብልጽግና ፓርቲም ነገር ሲበርድ የማሰብ ፋታ ይገኛል ወደ ህሊና ለመመለስና ወደ ስልጣኔ ለመራመድ ቢያንስ ደግሞ ጨዋነትን ለማስተዋወስና በይሉኝታ አደብ ለመግዛት ይደግማል ክብራትና ክብራን አድማጆቻችን በርግጥ ወደ ስልጡን የስነ ምግባር መርህ ካልተሸጋገርን በቀር ጨዋነትና ይሉኝታ ለጊዜው እንጂ አያዛልቁም ለነገሩ ጨዋነትና ይሉኝታ እየተሸረሸሩ ነው ምን ይሄ ብቻ ነገሩ ሁሉ የተገላቢጦሽ ሆኗል በተለይ ከኑሮና ከሥራ ትንሽ ስንወጣ በፖለቲካና በፌስቡክ ዓለም ተላካፊና ተሳዳቢ መሆን ነጥብ ያስገኛል ሳይደርሱበት አይደርስም ካፏ ነገር አይወጣትም ይባላል የሰው ጨዋነት ሲገለጽ ተላካፊ ጸበኛ ተሳዳቢ ነገረኛ ላለመባል ቆጠብ ለዘብ የማለት ልማድ ነው የይሉኝታ ትርጉም ጨዋነት እና ይሉኝታ ጠቃሚ እንደነበሩ ለማስረዳት የድሮ ታሪኮችን የሚጠቅሱ ይኖራሉ ነገር ግን ዛሬስ ጨዋነትን አባረነው ይሉኝታን ረሳነው ወይስ ከርተነዋል የኑሮና የሥራ ዓለም ሌላ የፖለቲካና የፌስቡክ ዓለም ሌላ ከጎረቤት ከሰፈር ሰው ጋር ከሥራ ባልደረባና ከገበያተኛ ጋር ባብዛኛውና ባመዛኙ ስድ ንግግርና ክፉ ጸብ የማናዘወትረው ለምንድን ነው በስልጡን የስነ ምግባር መርህ አማካኝነት ነው አይደለም ለዚህ ገና አልበቃንም ይልቅስ በጨዋነትና በይሉኝታ አማካኝነት ነው ከነገርና ከጸብ የምንርቀው በጉርብትናና በስራ ቦታ ቆጠብ ለዘብ የማለት ልማድ ዛሬም ድረስ አለ በጨዋነት አለያም በይሉኝታ ይህ የኑሮና የስራ ዓለም ነባር ቅኝት ነው በፖለቲካና በወሬ ዓለምስ በአደባባይና በቲቪ በዩቲዩብና በፌስቡክ ዓለምስ በብሔር ፖለቲካና በፌስቡክ ዓለም ውስጥ የምናገኘው ገናና ቅኝት ከነባሩ የጨዋነት ቅኝት ይለያል ቆጠብ ለዘብ የማለት ልማድ በብሔር በፖለቲካና በፌስቡክ ዓለም ውስጥ ነጥብ አያስገኝም ሳይደርሱበት ከመሬት ተነስቶ ተላካፊ ከሆነ ይህ ብዙ ተሰሚነትን የማግኘት እድል አለው ሳይናገሯት ማአት የምታወርድ ተሳዳቢ ከሆነች እቺ ተአጨብጫቢዎችን መሰብሰብ አይከብዳትም ምን አለፋችሁ ለከት የለሽ ስድ ነገረኞችና ጠባጫሪ ጸበኞች በአጭር ጊዜ ውስጥ በፖለቲካና በፌስቡክ ዓለም ውስጥ ይነግሳሉ ባይነግሱ እንኳን ወደ ዝነኞቹ ስም ዝርዝር የመቀላቀል ታዋቂነትን የማትረፍ እድል ያገኛሉ ቁልፍ መፎካከሪያ ምንድነው ነው ጥያቄው ነገረኛና ጸበኛ የመሆን ውድድር ነው ነገሩ ነገር ግን በታዋቂነት ለመምጠቅ በዝና ሽቅ ብለመውጣት ብቻ አይደለም እዚያው አየር ላይ በታዋቂነት እየተንሳፈፉ ለመቆየት እንደ ደመና በደቂቃዎች ልዩነት የሚያንሰራፋና የሚሳሳ የዝና ጉም ላይ ለመክረምና ላለመንሸራተት ያለማቋረጥ ለተቀን ይፎካከራሉ ለተረብና ለብሽሽቅ ለለከፋና ለስድብ ይሽቀዳደማሉ አለበለዚያ በሆይ ሆይታ ሽቅብ ተተኩሰው በጫጫታ ቁልቁል ለመፈጥፈጥ ግዜ አይፈጅባቸው በጥቂት ቀናት በፍጥነት የነገሰው ጸበኛ በአንድ ጀምበር ዘውድ የጫነችው ንግስት ነገረኛ ላፍታ ከስድብና ከዛቻ ከቦዘኑ በጥቂት ቀናት ውስጥ ፍጥነት ከዙፋናቸው ወርዳሉ እነሱን የሚያስንቁና እጅግ የባሰባቸው ደርዘን ተላካፊ ነገሮች ይመጣሉ እሳት የላሱ ትኩስ ተተኪዎች ቦታውን ይወርሱታል
አጥፊ የቁልቁለት አዙሪት እንዲህ ነው እየባሰበት ይባዛል በተረብና በለከፋ ተጀምሮ ወደ ብሽሽቅና ስድብ ብዙም ሳይቆይ ወደ ባሰ ቀፋፊ ብልግናና ወደ ጭፍን ወንጀላ የተስፋፋ ከዚያም ወደ ማስፈራሪያ ዛቻ ወደ ዘግናኝ ሽጥቃት ዘመቻና ወደ ጅምላ አልቂት እየተሸጋገረ ከጊዜ ወደ ጊዜም እየተለመደ የመጣው ለምን ሆነና እያንዳንዱ የጥፋት ዙር ቀኑን እየከረረው ውሎ ማታውን ብሶ ሌላ የጦዘ የጥፋት ዙር ተወልዶ ያድራል የባሰ አጣምጣ የሚባለው ዓለም ምክንያት አይደለም ለካ የቀድሞውን የሚያስነቅ ከባለፈው የከፋ አዲስ የጥፋት ዙር ሲፈጠር ስንት አይተናል ለጆሮ የሚከብድና አሳፋሪ የነበረው የተረብና የብሽሽቅ ዙር እንደ ዘበት እየተለመደ በነጋታው እጅግ የባሰ ቀፋፊ ንግግርና ተግባር በእሩምታ እየተደረረበ ይጋጋላል ስለዚህው ላፍታ ያህል ግርግሩ የተረጋጋ ለሳልስት ለሳምንት ሁከቱ የረገበ ሊመስል ይችላል ነገር ግን እስከዛሬ እንዳየነው የጥፋት አዙሪት በራሱ ጊዜ ተረጋግቶ ራሱን የሚፈውስ መፍትሄ አይወልድም ባይቀሪው የቁልቁለት አዙሪት የጥፋት ጉዞው ይጦዛል ያምናው ከካቻምናው የዘንድሮ ካምናው እየመረረ ከድጡ ወደ ማጡ ከማጡ ወደ ረመጡ ሲያመራ በእውነታነን ክብራትና ክብራና አድማጮቻችን ለክፉም ለደጉም ከመምህሩ ደቀመዝሙሩ እንደሚባለው ነው በትክክለኛ የውነትና የውቀት ብርሃን በተቃና ያላማና የጥረት መንገድ በአስተማማኝ የግል ብቃትና የሐላፊነት መንፈስ ንጓዘ ዛሬ ከተናንትና የተሻለ መልካም ውጤት ይገኛል ነገ ከዛሬ የላቀ አኩሪ ህይወት ይፈጥራል ብሩህ አምሮ የበለጸገ ኑሮ የከበረ ህይወት በአጠቃላይ ድንቅ የግል ማንነትና የሰለጠነ ባህል እንዲህ ነው መንገዱ ከጊዜ ወደ ጊዜ ደረጃ በደረጃ እያማረ ይሄዳል እንደ ኦሎምፒክና እንደ ዓለም ዋንጫ አድርጋችሁ አስቡት በእያንዳንዱ የማጣሪያ ዙር ፉክክሩ እያማረ ይሄዳል ቀጣዩ ዙር ከቀድሞ የላቀ ድንቅ ብቃትን አጉልቶ ያሳያል ያለማቋረጥም ውበቱ ይጨምራል በተቃና መንገድ የተቃኘ ነውና ብቃትን የሚያከብር ቅኝት ያንደኛና የሁለተኛ ደረጃ ትምህርት ከዚያም የዩኒቨርሲቲ ዲግሪና የዶክትሬት የምርምር ትክክለኛ የትምህርት ስራ ሲፈጠር መንገዱም ሲጋና የሰዎች ጉዞ ብሩህ ይሆናል እያንዳንዱ እርምጃ ደረጃ በደረጃ ከጊዜ ወደ ጊዜ ወደ ተሻለ ዕውቀት ይወስዳል ከዚያም ወደ አዲስ የዕውቀት ከፍታ እየመጠቀ በአእምሮም ይበልጥ እየበለጸገ ይቀጥላል መንገዱና ቅኝቱ እውነትና ዕውቀት የሚከበርበት ቅኝት ነውና ከመምህሩ ደቀመዝሙሩ እንዲሉ ነው ምርታማነትንና የንብረት ባለቤትነትን የሚያከብር የኢኮኖሚ ነጻነትስ የካቻምና እድገት ለአምና የድርብ እድገት መንደርደሪያ ይሆናል የአምና ስኬቶ ለዘንድሮ እጥፍ የምርታማነት አቅምን እየፈጠረ ከአመት አመት ወደ አዲስ የብልጽግና እርከን እየተሸጋገረ ይሄዳል ቅኝቱና መንገዱ የጥረትና የምርታማነት ቅኝት ነውና ወደ ተሻለና ወደ ላቀ ከፍታ የሚወስድ ነው ትክክለኛው ቅኝት ከመምህሩ ደቀመዝሙሩ እንዲሉ እነተና ዕውቀት ጥረትና ምርታማነት የግል ብቃትና ጽናት ተከብረው ዋናው የህይወትና የማንነት መመዘኛ የሚሆኑበት ነው ቀናው መንገድና ትክክለኛው ቅኝት ነገር ሲበላሽ ቅኝት ሲዛባ መንገድ ሲጠመም ያው ወደ ከፋ ጥፋትና ወደ ባሰ ጨለማ ቁልቁል ያወርዳል ህይወትን ያረክሳል ሰው የመሆን ክብርን እየገፈፈ ያወርዳል ከመምህሩ ደቀመዝሙሩ ነውና በእውነትና በእውቀት ምትክ ዋናው መፎካከሪያ ሌላ ይሆናል ያሉባልታና የውሸት ፕሮፖጋንዳ መላከፍና መበሻሸቅ ስድብና ወንጀላ ማስፈራሪያና ዛቻ የዝርፊያና የማቃጠል ዘመቻ እስርና ግድያ የዘረኝነትና ቅሰሰና የጅምላ ጥቃት ናቸው የጠማማ ቅኝት መፎካከሪያ ይህንንም ሺ ጊዜ በተግባራይ ተነዋል ከመምህሩ ደቀመዝሙሩ እንዲሉ ከአመት አመት በስድ ባለጌነት ባስቀያሚ ቀፋፊነት የጥፋት ፊት አውራሪዎች ሲብስባቸው አላየንም ወይም እነሱን የሚያስከነዱ ተተኪ ተሳዳቢዎችና መርዘኞች ሲፈለፈሉ አልታዘብንም ከአስር ከሀያ አመት በፊት ከነበረው የጭፍንነትና የዘረኝነት ክፉ ልማድ ጋር የዛሬውን ስናነጻጽረው የትና የት ካምና ከካቻምና ጋር ስናስተያየው እንኳ የዘንድሮ የተለየ አይደለምን በቃ ቅኝቱ ከተበላሸ እየባሰበት ይሄዳል ለምን አይበስበት በታዋቂነት ዝና ማግኘት በተሰሚነት ገናና መሆን የሚቻለው በተረብና በለከፋ በብሽሽቅና በስድብ ወንጀላና በዛቻ በንብረት ዝርፊያና በቃጠሎ በዘረኝነትና በግድያ ሆኗል እኮ
በዚህ የጡዘት ቅኝት ያንዳንዱ አለመግባባት እና ውዝግብ ትንሹም ትልቁም በሰበብ አስባቡ እየጦዘ ወደ ለየለት ጥቃት እየተንደረደረ ሲፈነዳ ማየታችን አይገርምም። የጥፋት አዙሪት በመላ አገራችን ከመሃል እስከ ዳር በየክልሉ በሶማሌና በአማራ ክልል በደቡብና በኦሮሚያ ክልል አይተናል። የትግራይ ክልልን በተመለከተ ከጊዜ ወደ ጊዜ እየጦዘ የመጣው ቀውስስ ወደ ጥፋት ከመአምራት ውጪ መጨረሻው እንዴት ሊያመር ይችላል? በጡዘት ቅኝት ከቀጠለ መጨረሻው ያምር። በርግጥ ባለፈው ሳምንት አንድ ተስፋ መጥቷል። ጠቅላይ ሚኒስትር አባይ አህመድ ነገሩ እንዲበርድ አዲስ እድል ፈጥረዋል። ቀደም ሲልም እርጋታ እንደሚሻል ተናግረው ነበር። ከህዋት በኩል አንዳንዶቹ እንደ መደበኛ ስራ በጭፍንነት የሚያሽጎደጉሩት የስድብ የሐሰት ወንጀላና የጥላቻ ውርጅብኝ ለምንም እንደማይበጅ ጠቅላይ ሚኒስትር አብይ ሲገልጹ ከፌደራል ወይም ከብልጽግና ፓርቲ በኩል በአንዳንዶች የሚወረወሩ የስድብ ቃላትም አያስፈልጉም ብለው ነበር። የክልል ምርጫ አካሄዳለው በሚል የተፈጠረው ወዘግብ ላይም ጠቅላይ ሚኒስትር አብይ በጣም የሰከነና ትክክለኛ መንገድ ባለፈው ሳምንት አቀረቡዋል። በበሽታው ወረርሽኝ መሃል ምርጫ አካሄዳለው የሚለው የክልሉ አስተዳደር ውሳኔ ተገቢ ባይሆንም ፓርላማ ባወጣው ህግ መሰረት ከጥቂት ወራት በኋላ የተሟላ ምርጫ መካሄዱ የማይቀር ቢሆንም ጉዳዩ ከልክ በላይ ገዝፎ መታየት እንደሌለበት አመልክተዋል። ጠቅላይ ሚኒስትር አብይ ችግሩን አለቅጥ አግዝፎ ማየት የለለብን ለምን ይሆን? በርግጥም በትግራይ ክልል የሚፈጠር ችግር በመሃል አገር ለምሳሌ በአማራ ወይም በኦሮሚያ ክልል ውስጥ ከሚፈጠር ችግር ጋር ሲነጻጸር ጉዳቱም የዛን ያህል አስጊና አጣዳፊ ሊሆን አይችልም። አንዱ ክልል ወይም በሌላኛው ክልል ሲረበሽ የንግድ መተላለፊያ ዋና ዋና መንገዳችን የመዝጋት አመጽ ሲከሰት ጉዳቱ እኩል አይደለም። ያደጋው መጠን ይለያያል። ይህ አንደኛው ምክንያት ነው። ሌላኛው ምክንያት ደግሞ ወዛጋቢው ምርጫ ብዙም ክብደት የሌለው መሆኑ ነው። እድሜውም አጭር ነው። በህግና ስርዓት ላይ የሚደቅ ነው ፈተናም እንዲሁ። የክልል ምክር ቤት ምርጫ አዲስ ክልል ለመመስረት ከሚካሄድ ምርጫ ጋር ሲነጻጸር ብዙ ክብደት አይኖረውም። በመንግስት ቋሚ አወቃቀር ላይ የሚያመጣው ለውጥ የለምና ነው። በእነዚህና በተመሳሳይ ተገቢ ምክንያቶች ጠቅላይ ሚኒስትር አብይ ነገርን የሚያበርድ ጥሩ እድል መፍጠራቸው ያስመሰግናቸዋል። የመረጋጋት እድል ተፈጠረ ማለት ግን በእርግጠኝነት ተመሳሳይ በጎ ምላሽ ያገኛል ማለት አይደለም። ሊያገኝም ላያገኝም ይችላል። ካሁን በፊት በተለያዩ ክልሎች ዙሪያ ለመግባባትና ለመረጋጋት የሚረዱ በርካታ ድሎች እየተጠሩ በከንቱ ሲባክኑ፣ አላስፈላጊ መጥፎ ውዝግቦች እየጦዙ ወደ ጥፋት ሲያመሩ አይተናል። የመረጋጋት እድል እንዳይባክን ብርቱ ጥረት ያስፈልጋል። የመበሻሸቅና የመወነጃጀል መጥፎ አዙሪት ውስጥ የተዘፈቁትን ለመግታት፣ አዙሪቱንም ለማስወገድ፣ ጥፋቱንም ለማስቀረት መትጋት የክልሉ አስተዳደር ኃላፊነት ነው። ብልጽግና ፓርቲም ኢቲቪም ጨምር። ይህንን ካልኩኝ ክብራትና ክብራን አድማጮቻችን ወደ ሁለተኛው መረጃዬ ሳልፍ በተለይ አብይ ለማና የጃዋር ካልኩሌተር በአበበ ገላው ሲገለጽ የሚል ጽሁፍ ነው። እሱን ላቀርብላችሁ እወዳለሁ። ክብራትና ክብራን አድማጮቻችን ጠቅላይ ሚኒስትር አብይ አህመድና ኦቦ ለማ መገርሳ በጣም የቅርብ ወዳጆች ነበሩ ይላል ጽሁፉ። ከወዳጅነትም ባለፈ አንዱ ለሌላው መከታ የነበረ ወንድማማቾች እንደነበሩ ይነገራል። በስፋት እንደሚታወቀው ህወሓትን አሽመድምዶ በጣለው ፈታኝና አደገኛ ውስጣዊ የኢህአዴግ ትግል ውስጥ የሁለቱ ሚና እጅግ ጉልህ ነበር። የዛሬ ሁለት ዓመት እድል ገጥሞኝ በዚህ በዋሽንግተን ዲሲ ወተርጌት ሆቴል ከሁለቱም ጋር ቁጭ ብዬ በተነጋገርኩበት አጋጣሚ የተረዳሁት ነገር ይህኑ ነበር ይላል ጽሁፉ። ህወሓትን የታገሉትን ነፍሳቸውን አስይዘው እንደ አይናቸውን ገልጠውና ጫማቸውን ሳያወልቁ እየተኙ እንደነበር አጫውተውኛል። በእውነትም በመልክ ባይመሳሰሉም በጣም የሚከባበሩ መንትዮች ነበር የመሰሉኝ ይላል። ታዲያ በመሃላቸው ምን ሰይጣን ገብቶ ነው በዚህ ወሳኝ ሰዓት ሊለያዩና በተቃራኒ መንገድ ሊጓዙ የወሰኑት? ለነገሩ ፖለቲካ ባህሪው ውስብስብ ነው። የፖለቲካ ስትራቴጂና የአመለካከት ልዩነት ሊኖር መቻሉ እንደተጠበቀ ሆኖ አብይና ለማን ለመለያየትና ለማቃቀር ጃዋር ብዙ ስሌት በመቀመር ያልፈነቀለው ድንጋይ አልነበረም ማለት ይቻላል። ከዛሬ 10 ዓመት በፊት ጃዋር የቀድሞውን ኦህዴድን ተጠቅሞ የስልጣን ኮርቻ ላይ ለመፋጠጥ ይመኝ ነበር። በኦህዴድ ካርድ ምርጫ የመወዳደር እቅዱን ሲያጋራኝ ጃዋር ገና የስታንፎርድ ዩኒቨርሲቲ ተማሪ ነበር። በወቅቱ ሐሳቡን አጣጥየበት ነበር። ምርጫ የይስሙላ ሩጫ በሆነ አገር ለዚያውም ህወሓቶች እንደፈለጉ ሁሉን በሚጋለቡበት ሜዳ ውስጥ ተለጣፊ በሆነ የዘር ድርጅት ላይ መንጠልጠል ፈጽሞ አያዋጣም ባይ ነበርኩ።
ይሁንና የጃዋር የፖለቲካ ጉዞ ከሆዴር ጋር በቅርብ የተቆራኘ ከመሆኑ አንጻር እቅዱ ብዙም አስገራሚ አልሆነብኝም። ነገሩ እንዲህ ነው። የአርሲ ትንሽ ገጠራማ ከተማ በሆነችው ገለልቾ ተወልዶ ያደገው ጃዋር የፖለቲካ አቡጊዳ የቆጠረው የሆዴድ ወጣቶች ክንፍ አባል ሆኖ ነው። ስኮላርሺፕ ተሰጥቶት ሲንጋፖር የተላከው በዚያው መንገድ ነበር። ብዙ ወጣቶችን በዙሪያው ያሰባሰበ የነበረው ግን ደግሞ ኮራፕት የሚለውን አባዱላን እንደ ጡት አባቱ ነበር የሚያየው። ከአባዱላና ሌሎች ከፍተኛ የሆዴድ አመራር አባላት ጋር ፈራሽ ጎዝጉዞ በተደጋጋሚ መቃሙን በኩራት ያወራል። ብዙ ጊዜ ጃዋር ትግሉ ከዙር ቡድንተኝነት ወጥቶ አገር አቀፍ እንዲሆን ለተደረገው ጥረትና ምክክር ሁሉ ትልቅ ደንቃራ ነበር። ለዚህ ደግሞ ዋነኛው ምክንያት የህዝብ ስሜት ለመኮርኮር እንዲሁም የራሱን አጀንዳ ለማስፈጸምና ትርፍ ለማጋበስ እንደ ዘር ፖለቲካ ምቹ ሆኖ ያገኘው ነገር አልነበረም። አብይ የኢህአዴግ ሊቀመንበር ሆኖ ሊመረጥ እንደሚችል ሲረዳ ግን ያለወትሮ አክቲቪስቱን ሁሉ እየደወለና ቴክስት እየላከ በጋራ እንታገል ማለት ጀመረ። እኔም ጋር ደውሎ አብይ ስልጣን ከያዘ ኢትዮጵያ አልቅላታል፣ መሪ መሆን ያለበት ለማ መገርሳ ነው አለ። ስለዚህም አብይ እንዳይመረጥና ጠቅላይ ሚኒስትሩ እንዳይሆን የተቀናጀ ዘመቻ እንድንከፍትና ፕሮፓጋንዳ እንድንሰራ ወተወተኝ። ነገሩ አልተዋጠልኝም። በኔ እይታ ህወሓቶች ላይ ከውስጥ ያመጸውና ጦር ሰብቆ የተነሳው የለውጥ ኃይል በራሱ መንገድ የሚስማማውን ጠንካራ መሪ መምረጡ የህወሓቶችን ውድቀት ያፋጥናል። ለሙስሊም አክቲቪስቶች ደግሞ አብይ ጸረ ሙስሊም ነው ተቃውሞ ማለቱን ከአንድ ሙስሊም ወዳጄ ወዲያው ሰማው። ሁሉም ከተሞክሮ በመነሳት የጃዋርን ድብቅ ንጉስ መራጭ ኪንግ ማይከር ይለዋል የመሆን አጀንዳ አልተቀበለውም። ጃዋር ሰሚ ሲያጣ ወሬድን ለመከፋፈል ዘመቻ ከፈተ። አብይን እንደሚያስቆመውና ለማን መሪ አርጎ እንደሚያስመረጥ እርግጠኛ ነበር። ይሁንና ጥረቱና የጦፈ ዘመቻው ሁሉ መክሸፉ ሲረዳ ተበሳጨ፣ ቂም ቋጠረ። ጃዋር ከከሸፈው ጸረ አብይ ዘመቻ ጀምሮ አብይ ላይ ጥርስ ነክሶ ከስልጣን ለማስወገድ የሆዴድ ኔትወርኩን በመጠቀም ብዙ እንቅስቃሴ ማድረጉን ውስጥ አዋቂዎች ይናገራሉ። አንዷ ከጃዋር ጋር በቅርብ የምትንቀሳቀሰው ጠይባ ሐሰን ነበረች። አብይም የጃዋርን ፍላጎትና እንቅስቃሴ ጠንቅቆ ከማወቅም በላይ በተለይ ኦሮሞን ወጣቶች በመንግስትና በሌሎች ህዝቦች ላይ ለማነሳሳት የሚያደርገው አደገኛ እንቅስቃሴ እንደማያዋጣው በተደጋጋሚ መክሮ አስመክሮታል። ጃዋር ከኔ የተሻለ ስትራቴጂስት የለም ብሎ ስለሚያስብ ያሰበው ሁሉ የሚሳካለት ይመስለው ነበር። የዘነጋ ሀቅ ግን አብይ የህይወት ጉዞና ተሞክሮ ፖለቲካዎች አለመሆኑን ነው። እንደውም ለአብይ ስኬት ትልቅ እገዛ ያደረገለት ከልጅነቱ ጀምሮ በውትድርና ዘመኑ ከተራ ወታደርነት እስከ ኮሎኔልነት ከዚያም አልፎ በመረጃ ዘርፉ ያካበተው የዳበረ ተሞክሮና እውቀት መሆኑ ብዙም አያጠያይቅም። ውትድርናና ስትራቴጂ የአንድ ሳንቲም ሁለት ገጽታዎች ናቸው። ወታደር ሆነህ በስልት የማታስብ የማትከላከልና የማታጠቃ ከሆነ ትበላለህ። ለዚህም ነው ወታደር በሰላም ጊዜ ሳይቀር ለጦርነት ሌት ተቀን የሚዘጋጀው። የጃዋር ካልኩሌተር የተሳሳተ ውጤት ያሳየው የነበረውም ራሱን ከአካብዶ አብይን አቃል ማየቱና በቀላሉ እንደሚያስወግደው የተሳሳተ ድምዳሜ ላይ ስለደረሰ ነው። አቶ ለማ መገርሳ በዚህ የጃዋር ስሌት ላይ የነበራቸው ሚና ግልጽ ባይሆንም ከጠቅላዩ ጋር ግን ሆድና ጀርባ እንዲሆኑ ጃዋር ያደረገው የነበረው ጥረት ሳያውቁ ይቀራሉ ብሎ ማመን ፈጽሞ አይቻል። እንደሚናፈሰው ከሆነ አቶ ለማ ሳያስቡት የጃዋር ወጥመድ ውስጥ ወድቀው ከሚገባው በላይ ከማይመጥናቸው ግለሰብ ጋር ተቀራርበው ነበር ማለት ይቻላል። እኔ እንኳን በበኩሌ ያገኘሁትን አጋጣሚ በመጠቀም ለሁለቱም ጃዋርን መጠንቀቅ እንዳለባቸውና መስመር ሊያስይዙት እንደሚገባ በአጽኖ መናገርን የሚዘነጉት አይመስለኝም ይላል። በእርግጥ እኔን በወቅቱ ያሳሰበኝ በመሃላቸው ሊገባ መቻሉ ሳይሆን በሚዲያ በመታገዝ የሚያስፋፋው የጦር የዘርና የጥላቻ ፖለቲካ ህዝብ ያፋጃል፣ አገር ያፈርሳል የሚል እምነት ስለነበረኝ ነው። ይሁንኑ እምነቴንም ለጃዋርም በተደጋጋሚ አንስቼለት እስኪያኮርፈኝ ድረስ በእሳት መጫወቱን እንዲያቆም ሞግቼው ነበር። የጃዋር አንዱ ድክመት ራሱን እንጂ ሌሎችን የማዳመጥ ፍላጎት ፈጽሞ የለውም። ዶክተር አብይ ብሩህ አእምሮ ያለው ቀና
አገሩና ህዝቡን የሚያከብር ባለ ትልቅ ራዕይ መሪ መሆኑ ብዙም አልተጠራጠርም። በሌላ በኩል ግን ጽንፈኞች የነርሱን ጠባብ አጀንዳ ለማስፈጸም ስላልተመቻቸው ውለታ የተዋዋሉ ይመስል ከዳን የሚል የእየየ ዘመቻ ከፍተውበታል። በዘር በተከፋፈለ አገር መሪ መሆን ከባድ ፈተና መሆኑ ግልጽ ነው። በአንድ አጋጣሚ አብይ እንዳለው ሁሉም ተበደልኩ እያለ ያለቅስብሃል። የጋራ ችግርን በጋራ ፈቶ ይችን የመከራ ምድር ወደፊት ለማራመድ የሚተጋግን በቀላሉ አይገኝም። ህወሓቶችን ጨምሮ በበርካታ በጥባጮችና መሰሪዎች ባይከበብ ጠቅላዩ ገና ብዙ የሚያኮራ ታሪክ ሊሰራን የሚችል መሪ ነው። በተለይም ይችን የመከራ ምድር ሊያጠፋት አፋፉ ላይ ካደረሳት የዘር ፖለቲካ በቁራጥነት ቢያወጣት ትልቅ ታሪክ ሰርቶ እንደሚያልፍ ምንም ጥርጥር የለኝም። ያለበለዚያ ግን የተባበሩትን መንግስታት ሰላም አስከባሪ በመሆን በቅርበት ያየው አሳዛኙ የሩዋንዳና የብሩንዲ ታሪክ ኢትዮጵያ ላይ እስካሁን ካየነው እጅግ በከፋና በሚዘገንን ሁኔታ መደገሙ አይቀሬ ነው ይላል። በህዝብ ላይ በተቀናጀ መንገድ የሚረጨው የጥላቻ ፕሮፖጋንዳና የጥላቻ ቅስቀሳን ነገ የልቂት እሳት ገሞራ ሊያፈነዳ እንደሚችል ለመተንበይ እውነታን ማገናዘብና ከታሪክ መማር በቂ ነው። ለማና በይም ሳይለያዩ አብረው መዝለቅ ቢችሉ መልካም ነበር። አቶ ለማ መገርሳ ኢትዮጵያን ከከባድ የጥፋት አደጋ ከታደጉ የክፉ ቀን ደራሾች አንዱ መሆናቸውን ታሪክ አይዘነጋው። የህዝባቸውን ሀገራቸውን የሚወዱ አስተዋይ ሰው ናቸው። እንዳሉትም ነፍሳቸውን አስይዘው ካውሬዎች ጋር ተፋልመው አገርን ከከባድ ጥፋትና እልቂት አትርፈዋል። የትም ቢሄዱ ይህንን ሀቅ ምን ጊዜም ልንዘነጋው አይገባንም። ጃዋር ካልኩሌተሩን የሰራ ነው እኛ ነን እያለ በተሳሳተ የትቢት ስሌት ራሱን በቀላሉ ከማያወጣበት ቅርቃር ውስጥ በመክተቱ የሚወቀስ ካለ ጃዋር ብቻ ነው። በራሱ ተደጋጋሚ ስህተት ያረጋገጠው ሀቅ ሰራሁት ያለው የሁለተኛው መንግስት ካልኩሌተር ገና ከጀምሩ ብልሹና ሰባራ ስለነበር ያሳየው የነበረው ውጤትም እጅግ የተሳሳተ ነበር። በእሳት መጫወት ሁሌም አደጋ አለው። አንድ ሰው የማኪቬሊን መርሆች ማንበብና ከልብ መቀበሉ ብቻውን ባደገኛው የፖለቲካው ቁማር ማንንም ሁሌ አሸናፊ አድርጎ አያውቅም። ክብራትና ክብራን አድማጮቻችን፣ አንበሳ ራሱን ከወጥመድ መጠበቅ አይችልም። ቀበሮ ደግሞ ራሱን ከተኩላዎች መከላከል ይሳነዋል። ስለዚህም አንድ ሰው እንደ ቀበሮ ወጥመድ መለየት የሚችል እንደ አንበሳ በተኩላዎች የሚያስፈራ መሆን ይገባዋል ነበር ጣሊያናዊ ኒኮሎ ማኪቬሊ እንዳለው። ክብራትና ክብራን አድማጮቻችን፣ ለነበረን ቆይታ እያመሰገንኩ ቻናላችንን ሰብስክራይብ፣ ላይክ ማድረግን አይርሱ። አስተያየት ካላችሁ በውስጥ መስመር ኮሜንት ማድረግ ትችላላችሁ። ሰላም፣ ቸር ያሰማን።